ራሱን የሚጠግን የኤሌክትሮኒክስ መገልገያ መስታወት ተሰራ በሚሰበርበት ጊዜ ራሱን የሚጠግን የኤሌክትሮኒክስ መገልገያ መስታወት መሰራቱ ተሰምቷል የካሊፎርኒያ ዩኒቨርሲቲ ተመራማሪዎች እንዳስታወቁት አዲሱ የኤሌክትሮኒክስ መገልገያ መስታወቱ በሃይድሮጂን ፐርኦክሳይድ በሚጠቀም ፕላቲኒየም ነው የተሰራው በዚህም ወድቀው የተሰበሩ የስማርት ስልክ መስታወትም ይሁን ሌሎች የኤሌክትሮኒክስ መሳሪያዎች ራሳቸውን ወደ ነበረበት መልሰው ይጠግናሉ ነው የተባለው በካሊፎርኒያ ዩኒቨርሲቲ የተመራማሪ ቡርኖ አባል የሆኑት ዢንግሊ የጥናቱ መነሻ የሰው ልጅ የመቁሰል አደጋ የሚደርስበት ቆዳችን ራሱን ከሚያክምበት ሂደት መሆኑን ተናግረዋል በአሁኑ ጊዜ በገበያ ላይ እየወጡ ያሉ የኤሌክትሮኒክስ ምርቶች በጣም ውስብስብ እየሆኑ መጥተዋል የሚሉት ዢንግሊ ታዲያ በመገልገያዎቹ ስክሪን ላይ ትንሽ የመሰንጠቅ አደጋ ቢያጋጥም እንኳ መገልገያው ሙሉ በሙሉ እስኪበላሽ ሊያደርሰው ይችላል ይህንንም ለማስቀረት እንዴት ይቻላል በሚል በተካሄደ ጥናትም ይህንን ፈጠራ ማግኘት ይችለናል ሲሉም ተናግረዋል ፈጠራውም በአጭር ጊዜ ውስጥ ለገበያ ለማቅረብ እየሰራን ነው ሲሉም የተመራማሪ ቡርኖ አባል የሆኑት ዢንግሊ እንግሊ ተናግረዋል የዘገባው ምንጭ ፎስ vice.com now